ሀገራችን ኢትዮጵያ በቅርቡ ይገባል የተባለው የዓለማችን ርካሹ መኪና ሰላም ጤና ይስጥልኝ የተከበራችሁ ውድ የቴዲ ቴክ ቻናል ቤተሰቦችና ተመልካቾቻችን ሰላም በያ አላችሁበት ይድረሳችሁ ዛሬ ዘነላችሁ የመጣ ነው ዓለማችን የኤሌክትሪክ መኪና እየተበራከተ መጥቷል እነና ስለዋጋዎቹ እንዲሁም የት እንደሚገኙ ስለ መኪናዎቹ በርከት ያሉ መረጃዎችን ወደ እናንተ ይዘንላችሁ መጥተናል ይህንን ቪዲዮ ከማየታችሁ በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ቪዲዮውን ላይክ በማድረግ እንዲሁም ለወዳጅ ዘመድ ሼር በማድረግ ከዝግጅቱ ፍጻሜ ድረስ አብራችሁን ቆዩ ረቂቅና ግዙፍ ቴክኖሎጂ ፈጣሪ የሆነችው ቻይና ለሀገራችን ኢትዮጵያ አንድ አስደሳች ነገር ይዛ በመምጣቷ በስፋት እያነጋገረ የሚገኝ ጉዳይ ሆኗል። በዛሬው ፕሮግራማችን በሀገራችን በቅርቡ ይገባል የተባለውና በስፋት ስለሚወራለት የዓለማችን ርካሹ ዊሊንግ ሚኒ የኤሌክትሪክ መኪና ልናስቃኛችሁ ወደናል። በቆይታችንም ይህ መኪና ዋጋው ምን ያህል እንደሆነ፣ ቻይና በርካሽ የምትሸጥበት ምክንያት ምን እንደሆነ፣ ስንት አይነት ሞዴሎች እንዳሉት፣ ጥቅምና ጉዳቱ እንዲሁም ደግሞ ስለ መኪናው አስፈላጊ የሆኑ መረጃዎችን ይዘንላችሁ ቀርበናል። በቅድሚያ የምናየው ቻይና ይህን መኪና በርካሽ ሸጥባቸዋለው ያለችው ምክንያትና መኪናውም የትኞቹ ድርጅት የጋራ ውጤት እንደሆነ እናያለን። የዓለማችን ግዙፍ ቴክኖሎጂ ፈጣሪ ከሆነችው ከቻይና አንድ አስደሳች ነገር ተሰምቷል። እሱም በየትኛውም አቅም ደረጃ ያለን ማህበረሰብ ተደራሽ የሚያደርግ ርካሽ የሆነ የኤሌክትሪክ መኪና ማቅረቧ ነው። የቻይና መንግስት እኚህ የኤሌክትሪክ መኪኖች በስፋት የሚያመርትበትን ምክንያት የአየር ብክለትን ለመቀነስ ቁርጠኝነት ያለው ሲሆን ከዚህም በተጨማሪ በዓለም ላይ የሳይንስና ፈጠራን በመጠቀም የተሰሩ የኤሌክትሪክ መኪኖችን በማስተዋወቅ የቀዳሚነት ስፍራን መያዝ ይፈልጋል። ዊሊንግ የኤሌክትሪክ መኪና የሶስት ድርጅት የጋራ ውጤት ነው። አንደኛው ሳግ ሞተር 50.1 በመቶ ባለቤትነት ያለው ትልቁ አጋር ነው። ሁለተኛውና 44 በመቶ ድርሻ የሚይዘው ደግሞ ጄኔራል ሞተርስ ነው። የመጨረሻው ደግሞ ዊሊንግ የተቀረውን ድርሻ ይይዛል። ጄኔራል ሞተርስ እና ሳግ ለ24 ዓመታት ያክል አብረው የሰሩ ትልቅ ድርጅት ናቸው። መኪናውን በቅርቡ በኢትዮጵያ ሊገባ ነው ተብሎ የሚነገርለት ዊሊንግ የኤሌክትሪክ መኪና እየተነገረለት ያለው ነዳጅ ከሚቆጥቡ መኪኖች ዋጋው ከግማሽ በታች የሚቀንስ እንደሆነ ነው በስፋት እየተወራለት ያለው። ይህም እየተነገረለት ያለው ዊሊንግ ኢቪ የቻይና መኪና ሶስት ሞዴሎች ያሉት ሲሆን አንደኛው ሚኒ ኢቪ ካቢሮ ሲሆን፣ ሁለተኛው ሚ ኢቪ ማካሮን ሲሆን፣ ሶስተኛው ሚ ኢቪ ጌምቦይ ናቸው። አስመልክቶ የመኪና ባለሙያዎች እንደሚናገሩት የአየር ብክለትን ለመቀነስ የኤሌክትሪክ መኪናዎችን በስፋት እያመረቱ መሆናቸውንና ያመረቱትን መኪና ዋስትናው እጅግ የተረጋገጠ እንደሆነ፣ ነገር ግን ሁሉንም ማህበረሰብ ታሳቢ በማድረግ ለገበያ የቀረበ መሆኑን ገልጸዋል። የመጨረሻው የመኪናው አቅምና የዋጋውን መጠን እናያለን። ዊሊንግ ሚኒ ኢቪ የኤሌክትሪክ መኪና በተደጋጋሚ ችግሮች ሊኖሩት ይችላል፣ ነገር ግን ለመገጣጠም በጣም ቀላል መኪና ነው። መኪናው እንደምታዩት በጣም ማራኪ የኤሌክትሪክ ሞተር አቅሙ 27 የፈረስ ጉልበት ወይም ሆርስ ፓወር ያለው ነው። በውስጡም ስማርት ስክሪን እና የተለያዩ ሴንሰሮች ተገጥመውለታል። ሌላው ላይቲንግ ወይም መብራት ሲስተሙ ኤኤል ነው። ይህ ደግሞ በጣም ምርጡና አሪፍ የሚባለው ሲሆን ፓወር ኮንዘርቬሽን ወይም ኃይል ከሚቆጥቡት ውስጥ አንዱ ነው። እንዲሁም ደግሞ የአየር ሁኔታን መቆጣጠሪያ አለው። መኪናው የሚንቀሳቀሰው በአውቶማቲክ ትራንስሚሽን ሲሆን በጣም ቀላል በሆነ መንገድና ማንኛውም መንጃ ፈቃድ ያለው ሰው መንዳት እንዲችል ሆኖ የቀረበ ነው። ዊሊንግ የተባለው የኤሌክትሪክ መኪና የፍጥነት መጠኑ 100 ኪሎ ሜትር በሰዓት ይሁንና በአንድ ቻርጅ 120 ኪሎ ሜትር ያክል ርቀት የሚሄድም ነው። በተለይ ለኛ ሀገር በጣም ምቹ የሆነና ነዳጅ መኪና ከመጠቀም ይልቅ ይህን መኪና መጠቀሙ ምቹ ጉዞ እንዲኖረን ያደርገዋል።
እንደ ቢቢሲ ዘገባ ከሆነ የቻይና ሚሊትሪክ ኃይል የሚሰሩ መኪኖች በገበያው ላይ ተፈላጊ የሆኑትን ከቴስላ መኪና ሽያጭ መምለጣቸው እየተነገረም ይገኛል። ይህም በፈረንጆቹ በ2021 ከ127,000 በላይ ዊሊንግ ኢቪ መኪኖች የተሸጡ ሲሆን በ2022 ደግሞ እስካሁን ድረስ ከ500,000 በላይ መኪኖች መሸጣቸው ተዘግቧል። እነዚህ ዋጋቸው ረከስ ያሉ መኪኖች ሀገራችን ኢትዮጵያ የገበያውን ሁኔታ በግንባር ቀደምነት እንደሚቆጣጠሩት ምንም ጥርጥር የለውም። ከቅርብ ጊዜ ወዲህ እነዚህ ዊሊንግ ኢቪ የኤሌክትሪክ መኪኖች ታዋቂውን የአሜሪካን ከቴስላ መኪና ሽያጭ እጥፍ ያስመዘገቡ ቢሆንም ግን በደህንነታቸው ጉዳይ ላይ አንዳንድ ጥያቄዎች መነሳታቸው አልቀረም። በመቀጠልም የመኪናው ችግር ምን እንደሆነ እናያለን። ይህ የዓለማችን ርካሹ የኤሌክትሪክ መኪና ከብዙ አስደናቂ ነገሮች ጀርባ ጉድለቶችም አሉት። የመኪና ባለሙያዎች እነዚህ ምርቶች ከቴስላ መኪና ጋር ሲነጻጸሩ ባትሪያቸው በአቅማቸው ደከም ያሉ ቢሆንም ዋጋቸው ርካሽ በመሆናቸው ምቹ በመሆናቸው በሽያጭ ደረጃ የቁንጮነትን ስፍራ እንደተቆጣጠሩት ይናገራሉ። እንደ ጉድለት ከተቀመጡት ነገሮች መካከልም ደግሞ አራት መቀመጫዎች መኖሩ፣ ርዝመቱ ከ3 ሜትር ማነሱ፣ ይህ ደግሞ ለትልልቅ ሰዎች ወይም ደግሞ ለአዋቂዎች ሙሉ በሙሉ ለመቀመጥ የሚቻል አይደለም። በተጨማሪ ደግሞ በውስጡ ያሉት ወንበሮች ለህፃናት ልጆች የሚመቹ አይደሉም። ያ ማለት ረጅም ርቀት ለሚጓዙ አዋቂዎችና ለልጆች ጉዟቸውን ከባድ ያደርገዋል። እንዲሁም መኪናው የራሱ የሆነ ኤርባግ የሌለው ሲሆን ነገር ግን መቀመጫ ቦታ የተዘጋጀለት ነው። ታዲያ ይህ መኪና እንዲሁም በዋጋው ምክንያት በርካታ ጥያቄዎችን እያስተናገደ ነው። ዋጋውም $4,900 እስከ $9,000 ወይንም በኢትዮጵያ ብር በባንክ ሲመነዘር ደግሞ 15% የቀረጡን ጨምሮ ያስመጪውን ትርፍ ዋጋ ሳይጨምር ከ300,000 ብር እስከ 548,000 ብር ይሆናል። ታዲያ ይሄ ዊሊንግ የተባለው ኤሌክትሪክ መኪና በዋጋው ብቻ ሳይሆን ተመራጭ የሆነ ወይም ገበያውን የተቆጣጠረው የተለያዩ አሉ የሚባሉ ዘመናዊ የረቀቁ ቴክኖሎጂዎች የፈሰሱበት ከመሆኑ ባሻገር ለመንቀሳቀስ ምቹ መሆኑ ተመራጭ አድርጎታል። ይህንን መኪና ብዙዎቻችሁ እንደምትወዱት ምንም ጥርጥር የለንም። የተከበራችሁት የቴሊ ቴክ ቻናል ቤተሰቦችና ተመልካቾቻችን የዛሬው ፕሮግራማችን በዚያው በቃ። በቀጣይ ለእናንተ የሚጠቅሙና የሚያዝናኑ የሚያስተምሩ ፕሮግራሞችን ይዘንላችሁ እንቀርባለን። ቪዲዮ ላይክ፣ ቻናሉን ደውል ምልክቷን መጫን እንዳይረሱ። ጤና ይስጥልን።